በአሰቃቂ ሁኔታ ሁለት ልጆችን የገደለችው ሰራተኛ ፍርድ ቤት ቀረበች። ቡና ለምን አልቀዳሽልኝም በማለት ግድያ የፈጸመው ግለሰብ እስር ተፈረደበት። ሃይንከን ኢትዮጵያ ከአርቲስት ሮፍናን ኑሪ ጋር ለ18 ወራት የሚቆይ የስፖንሰርነት ስምምነት ተፈራረመ። Thousands of people have rallied in Addis Ababa. ሶስተኛው ዙር የውሃ ሙሌት በአሰቃቂ ሁኔታ ሁለት ልጆችን የገደለችው ሰራተኛ ፍርድ ቤት ቀረበች። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችውን ተጠርጣሪ ጉዳይ ተመልክቷል። ለፖሊስም ተጨማሪ ምርመራ እንዲያደርግ 14 ቀን ጊዜ ሰጥቷል። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ከጧቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ ራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ሁለት ህፃናትን መግደሏ ፖሊስ ለፍርድ ቤት ተናግሯል። የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓን እና ህፃን ክርስቲና መላኩ ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎት አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። ከፍርድ ቤት ዜና ስንወጣ ለምን ቡናውን ቶሎ አትሰጭኝም በሚል ምክንያት የጀበና ቡና ስራ በመስራት የምትተዳደረዋን ወጣት የገደለው ግለሰብ በእስራት ተቀጥቷል። ሟች ወሰን ለማ 26 ዓመት ወጣት ስትሆን በቂርቆስ ክፍለ ከተማ ወረዳ 10 ሸለሞ ግቢ እየተባለ ከሚጠራው አካባቢ የጀበና ቡና በመሸጥ ነበር የምትተዳደረው። የአቃቤ ሕግ ክስ እንደሚያስረዳው ከሆነ ገንዘብ ታምሮ የተባለው ተከሳሽ ሰኔ 3 ቀን 2014 ዓ.ም በግምት ከቀኑ 7 ሰዓት ሲሆን ሟች ወደምትሰራበት በመሄድ ቡና ስጭኝ በማለት ሲቀመጥ እሺ ቆይ ላሙቅልህ በማለት ቡናውን ማንደጃ ላይ ጥዳ ድንች እየላጠች ሳለ ለምን ቡናውን ቶሎ አትሰጭኝም ብሎ ስድብ በመሳደብ ተነስቶ ድንች እየላጠችበት የነበረውን ቢላ እጇን ጠምዝዞ በመያዝ እና ጣቷን በመንከስ ካስለቀቃት በኋላ ቢላውን ጨብጦ በመያዝ ደረቷ ላይ ለመውጋት ይሞክራል። ሟች ዞራ ለማምለጥ ስትሮጥ ተከትሏት ከጀርባዋ ሲሰነዝር ሟችም ላለመወጋት ትታገላለች። በዚህን ጊዜ በተደጋጋሚ በሰነዘረው ቢላ የሟችን የእግር ታፋ ላይ ወግቶ ለማምለጥ ሲሞክር በአካባቢው በነበሩ ሰዎች ተይዟል። ሟችም ሕክምና መስጫ ቦታ ስትደርስ በደረሰባት ጉዳት ምክንያት ብዙ ደም ስለፈሰሳት ሕይወቷ ሊያልፍ ችሏል። አቃቤ ሕግ ከፖሊስ ጋር በመሆን ተገቢውን የወንጀል ምርመራ ካከናወነ በኋላ ተከሳሽ ላይ የሰው መግደል ወንጀል ክስ መስርቶበታል። ተከሳሹም ፍርድ ቤት በቀረበ ጊዜ ድርጊቱን ፈጽም ያለው ነገር ግን ራሴን ለመከላከል ነው በማለት እየተከራከረ በመሆኑ አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ ተከራክሯል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ግድያና ከባድ የወንብድና ወንጀል ችሎትም ተከሳሹ በተከሰሰበት አንቀጽ ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል። በጥቅምት ወር 2015 በአዲስ አበባ የኔ ትውልድ 6 የተሰኘ ታላቅ የሙዚቃ ድግስ እንደሚኖር ተገልጿል። ሃይንከን ኢትዮጵያ በዋልያ ቢራ ምርቱ ስም ከሙዚቀኛ የሙዚቃ ጸሐፊ ደራሲና አቀራማሪ ሮፍናን ኑሪ ጋር በ6 አልበሙ ስም ለ18 ወራት የሚቆይ የስፖንሰርነት ስምምነት በዛሬው ዕለት ተፈራርሟል። በስምምነት ስነ ስርዓቱ ላይ ሃይንከን የህዝብ የውጭና መንግስታዊ ጉዳዮች ኃላፊ ፍቃዱ ባሻ 6 የሙዚቃ አልበም የኢትዮጵያን ባህልና ወግ የሚያንጸባርቅ ትልቅ የጥበብ ውጤት ነው ያሉ ሲሆን ዋልያ ቢራም ወጣቶች እንደ ሮፍናን ባህላቸውን ሳይዘነጉ ራሳቸውን እንዲሆኑ የማበረታታት ስራ እንደሚሰራ ገልጿል። ዋልያ ቢራ ማን እንደኛ በተሰኘው አዲሱ ንቅናቄው ከሮፍናን አዲሱ 6 አልበም ጋራ በመሆን የዚህን ትውልድ ልዩ የፈጠራ የአስተሳሰብና ራስን የመግለጽ ባህል ማበረታታት የሚያስችሉ መድረኮችን ለማዘጋጀት የዋና ስፖንሰርነት ስምምነት ለ18 ወራት መፈጸሙን የገለጹት ፍቃዱ ስምምነቱም አስደሳችና አዝናኝ ዝግጅቶችን ወደ ህዝብ ማድረስ እንደሚያካትት ተናግሯል። በዚህም መሰረት በጥቅምት ወር 2015 ሮፍናን በአዲሱ 6 አልበሙ ከዋልያ ቢራ ጋር በመሆን በአዲስ አበባ የሚያቀርበው የኔ ትውልድ 6 የተሰኘ ታላቅ የሙዚቃ ድግስ እንደሚኖር የተገለጸ ሲሆን ይህም የሙዚቃ ድግስ በልዩ መድረክና የድምፅ ሲስተም በመታገዝ በአይነቱ ለየት ያለና አይረሴ ጊዜ የሚፈጥር እንደሚሆን ሃይንከን ኢትዮጵያ ተናግሯል።
በተጨማሪም ዋሊያ ቢራና ሮፍናን ሶስት ኢትዮጵያ በዓላት ዋዜማ ላይ የሚቀርቡ ኮንሰርቶችን እንደሚያቀርብና በሁለት የክልል ከተሞች ደግሞ ከ21 ዓመት በላይ የሆኑትን ወጣት አድናቂዎች ለማግኘት ሲባል ሌሎች ኮንሰርቶች እንደሚዘጋጁ ተገልጿል። በመድረኩ ላይ ሮፍናን ኑሪ በስምምነቱ መሰረት ከዋሊያ ቢራ ጋር በጋራ በመሆን ወጣቶችን የሚያነቃቁ የሚያበረታቱና የተለያዩ እድሎችን የሚፈጥሩ መድረኮችን በቀጣይ ለማዘጋጀት መታቀዱ ተገልጿል። አክሎም ወጣቶች መልካም አስተሳሰብና መልካም ምግባርን ለአዲሱ ትውልድ ማስተላለፍ እንደሚገባቸው በመግለጽ አዲሱ ትውልድም የተቀበለው መልካምነት በተግባር በመኖር ለቀጣዩ ዘመን የሚጠቅም የራሱን አሻራ ሊያሳርፍ ይገባል ብሏል።